የኔ ፍቅር እኔ አንቺን ብዬ ባህር አቋርጬ ስመጣ አንቺ ግን በቃ አንዴ ትምህርት አንዴ አይዶል ውድድር አለብኝ ይያልሽ ምንም ጊዜ ልሰጭኝ አልቻልሽ። አረ ስልክህን እየዘጋ አንዴ ብዬ ነው ማገኘ ዳውለ ካላገኘሽ ትለኛለ ስዳውልልህ ደሞ ስልክ አይሰራም። ስራ በዛብኛ ቢዚ ሆኜ እኮ ነው። ፋብሪካ ለመክፈት አስቤ ወዲዮዲ ያያልኩኝ ስለሆነ ነው። ለዛ ነው በቃ ከባለ ስልጣናቶቹ ጋር ሲሆን ምንም ስልክ ማንሳት አልችልም። ለዛ ነው መዘጋው እኔ ማር። ፋብሪካ ከዚህ በፊት ነግራኝ ስለማጣቀ የኔ ፍቅር ሰርፕራይዝ ላደርግሽ እኮ አስቤ ነው። ይኸው አላልኩሽ? ይኸው ከአንቺ ጋር እያወራሁ ባለስልጣኑ መሬቱንና የፋብሪካውን ጉዳይ የሚጨርስልኝ ሰው እየደወለ አንዴ ላናግረው። እሺ የኔ ቆንጆ፣ በጣም ነው የምወድሽ እ የኔ ሚስት። እሺ ታንክ ዩ። እሺ አንዴ መጣሁ መጣሁ። ስሚ ሳንጠጋገብ ተለያየን። ምን ይደረግ ብለክ ነው? መገናኘት አለብን እና ደውልልኛ ታዲያ እንገናኛለን። አኔ አንድ ፋብሪካ ለማቋቋም ስብሰባ ላይ ነኝ እና ከሚመለከታቸው ሰዎች ጋር ስብሰባ ስለያዝኩኝ እንደጨረስኩኝ ልደውልልሽ። ኦኬ፣ በተመቸ ሰዓት ደውል፣ ችግር የለም ችግር የለም። አኔ ትልቅ ኢንቨስትመንት ስለሆነ ስብሰባው ረዘም ቢልም እንደጨረስኩ ደውልሻለሁ። አኔ ምን አስቤያለሁ መሰለሽ? በስምሽ የተወሰኑ አክሲዮኖችን ልገዛልሽ አስቤያለሁ። ታውቃለህ አይ ስዌር ጋድ። እሺ ጥሩ። የምትፈርሚያቸው ነገሮች ይኖራሉ? ወስጄሽ ትፈርሚያለሽ። እሺ ጥሩ። ሃኒዬ አሁን ሰዎቹ እየጠበቁኝ ስለሆነ ስንገናኝ እናወራለን። እሺ ቻው ባይ። የስ ይገርምሻል የኔ ፍቅር፣ ፋብሪካ ፋብሪካ እያልኩኝ እኮ ከፍቅረኛዬ ጋር በቃ እንዳልዝናና ጊዜ እየነሱኝ እኮ ነው። ስራ አይደለ እኔ ትሄድብሃለሁ። የኔ ቆንጆ ናፍቅሽኛል እኮ። ቢሆንም ኖፕ። ምንድን ነው? ምንም አልሆንኩም። ኦኤምጂ የሆነ ነገርማ ሆነሻል። እኔ የምልህ ለምንድን ነው የምትከታተለኝ? መች ተከታተልኩሽ? ያላየኸው እንዳይመስልህ። እሺ ከቅድም ጀምሮ ስትከታተለኝ ነበር። መስሎሽ ነው እኔ አልተከታተልኩሽ። ሰማኛለህ፣ ከአሁን በኋላ ብትከታተለኝ የማደርገውን እኔ የማውቀው። ምን ልታደርጊ? እሱን አብረን እናየዋለን። ምንድን ነው? ማን ነው? ተው እባክህ፣ የሆነ ስራ ፈት ነገር ነው። የጠየቅኩሽን መልሽልኝ። ማን ነው? ሀብታሙ፣ ለምን አትሆኝም? ኦኤምጂ እኔ ለፍቅራችን ታማኝ ሆኜ እዚህ አይደለም አሜሪካን ድረስ ኩርምት ብዬ ቃል ኪዳናችንን እጠብቃለሁ። አንቺ ግን ከማንም ወንድ ጋር ትንዘላዘይልኛለሽ አይደለም? ትንዘላዘያለሽ እኔ? እሺ በድብቅ እንደፈለግሽኝ ፈጠሪያ ይሻል። ፊት ለፊቴ? አረ ሀብታሙ ተረጋጋ። ምን እያልክ ነው ያለኸው? ፊት ለፊቴ መጣሁ። ስማ ፍቅረኛዬን ምን እያልካት ነው? ኦኤምጂ ከአንተ ጋር እኮ ነው እያወራ ያለሁት። ወሬ ከአሜሪካን ሀገር እንደመጣው ብታውቅ እግሬ ላይ ወድቀህ ይቅርታ ትጠይቀኝ ነበር። ኧረ እባክህ ማን ስለሆንክ ነው? ስማ እሷን ብትሆን በቅርቡ አሜሪካ ይዣት እሄዳለሁ። እውነትህን? ስማ እኔ ማለት ሀብታሙ ተው በቃ። ምንድን ነው ምንድን ነው የምትይው?
መጣላት መፍትሄ አይሆንም። ተው ልቅቂ ባክሽ። ከዚህ ከማይረባ ሰውዬ ጋር ቆመሽ ታወራለሽ ደግሞ እኮ። በቃ ተው አልኳ። አንቺ ነሽ ለዚህ ሁሉ የምታደርሽ እንዴ? ምን እየሰራ ነው? ምንድን ነው ሴት ልጅ ትመጣለህ እንዴ? ሴኪዩሪቲ እዚያ ከሆነ ሰው የለም እንዴ? ስማ እነግርሃለሁ፣ መሬቱ ቀርቶ ነው እንጂ መታኝ አይደለም። አሜሪካው ነኝ እኔ። ነካ ማለት ሀገሩ ተከበበ ማለት ነው። ስማ እችን ሀገር ስማ ስማ፣ ፖሊስ እንዴ ሴኪዩሪቲ እዚያ ሀገር እንዴ? አንተ ወደዛ ዞር በልኝ እንዴ። ስማ እኔ አሜሪካዊ ነኝ። እኔ ማንም የማይረባ ሰው ቆሜ አላናግርም። እሺ ቆይ ዞር በይ። በቃ በቃ ወንድሜ በቃ ተው ዞር በይ። ቆይ ይሄንንማ በደንብ አንስቼ ነው የምወስነው። ስማ እዛ ሀገር አትገባም። ካላወቅ በደንብ አድርጌ ልንገርህ፣ ከአሜሪካ ነው የመጣሁት። እሺ አሜሪካን ሌላ ፕላኔት ላይ ያለች አስመሰልካት። ብታውቃት ኖሮማ አፍህን ሞልተ አሜሪካንን እንዲያትላትም ነበር። በደንብ አድርጌ ኑሬባታለሁ፣ አገላብጬ አውቃታለሁ። እሺ አንተ አሜሪካንን ማታውቃት። የአሜሪካ ወዝ እንደዚህ ነው። እናንተ ዝም ብዬ ፊሽካ አይደለሁም። እሺ ኧረ እባክህ ተው ተው፣ እንገናኛለን። ችግር የለውም። ማንሳው ዝም ብሎ ስራ ፈቶች ናቸው። ምን ያደርጋል። ወይ ሀብትሽ፣ እና ተደባደብኩ እያልከኝ ነዋ። ኦኤምጂ አላርፋላ። በቃ ምን ላድርግ፣ አቀመስኩልሽ ሙጅ። እኔ አንቺ ባል እንዴ እንደዚህ ቀሽም ሰው መሰልኩሽ? ግን ሃኒዬ፣ ምንድነው ግን የዚህ ሀገር ሰው በማያገባው ነገር ገብቶ ጥልቅ የሚለው? ምን ገጠመ? ሰው ለማገላገል ችኮላው ነው። በቃ ከኋላ እጄን ያልያዘኝ ቦታ የለ። ለሰላሳ እኮ ነው ያዙኝ፣ ለሰላሳ በቃ እንዴት አድርጌ ልምታው? እኛ ሀገር አሜሪካ ቢሆን ይገርምሻል። በቃ እንደፈለግሽ ለምን አትደባደቢም? እንደፈለግሽ አትፈናከችም? ማንም ሰው ዞር ብሎ አያይሽም። አዎ ባህላችን ነዋ። ታዲያ ኖ እንዴ? ባህላችን ነው ትያለሽ እንዴ? ይሄማ ጎጂ ባህል ነው፣ መቅረት አለበት። እና አገላጋዮቹ አናደዱ? ኖ ባይገላግሉ ይኖሩ እንዴ? ጥርሱን አራግፌ እኮ በቃ በድድ ነበር ማስኬደው። ኦ ማይ ጋድ ጋድ ብለስ አሜሪካ። እውነቴን ነው። አረካም ማለት ነው። እንዴት እርካለሁ በእናትሽ። ለነገሩ ደህና አድርጌ አቅምሽዋለሁ፣ ግን በቃ ውስጤ ገና አለ ትላለች። በቃ ሌላ ጊዜ ስታገኘው ትጨምርለታለህ። እሱም አይቀርለትም። ሲንቀለቀል ወዲህ ወዲያ ሲላገኘዋለሁ ያኔ አይኑን ነው ማጠፋለን። በቃ ሀብትሽዬ፣ ስላለፈው ነገር ሰው እንዴ? ሃኒዬ ላገኘው እንጂ አለቀው። አንድ ብቻ መሰለሽ እንዴ? መጀመሪያ እኮ አራት ነበሩ። አንዴ ሲያቀምሰኝ እንዴ ሳቀምሰው ሲያቀምሰኝ ነው ያልኩት። ሳቀምሰው አንዴ አራቱን ብትን አይሉልሽም። ከዛ መናፍስት ሁሉ መሰለ ወዲህ ወዲያ ብል ማንም ሰው የለም። እንዴ መንፈስ ነው የመሰሉኝ። ይህን ተራራ የሚያክል ሰውዬ እኮ አንዴ ስለው መሬት ላይ ተዘርሮ ሴኩሪቲ ሴኩሪቲ ብሎ አይምልልሽም መሰለሽ። በቃ ምን ላድርገው፣ የት ልግባ? አንሽ አንሽ። ሄሎ፣ ደውለሽ ነበር? አዎ ደውዬልሽ ነበር። የት ነሽ? ምን ነው? በጣም ፈልጌሽ ነበር። በደህና ነው? አዎ በደህና ነው። እንድንገናኝ ብዬ ነው። ሁኔታሽ ግን የደህና አይመስለኝም። ሰርፕራይዝ አለኝ። ሰርፕራይዝ? በዛ ላይ ደግሞ ቶሎ ከመጣሽ ሰው አስተዋውቅሻለሁ። እሺ የት እንገናኝ? እንኪ ይህን ማስቲካ ቆጥበሽ ተጠቀሚ። አንድ ሶስት ወር ትበያለሽ። ያ ውሃ ውስጥ እየጨመርሽ ምን እያደረግሽ? የኛ ሀገር ማስቲካ እንዲህ ዝም ብሎ ከለር ማስቲካ አይደለም። እሺ የኛ ሀገር ማስቲካ ጓደኛሽ ምን ሆነች? ቆየች? እርግጠኛ ነኝ እየደረሰች ነው። ቆየ እዚህ ሀገር ሰው ስለ ጊዜ አጠቃቀም ምንም ገና አልገባውም ማለት ነው። ኦ ኤም ጂ እንዴ በጣም ቆየች እኮ። ትንሽ እንጠብቃት። ካልሆነ እስኪ ደውይላት በእናትሽ። እሺ
هاي سلامة سلامة كوش بال لك سداول شمتاش قايو بشارل من قدو كو تجعلان قوصلان ابرنو تاوكيو موي بالال هانا مو عشي سمي بچاشني ما گنيشال مسلين يم نبر رگا کال شلونم نگر تدرش بدالش من نگر کنو یا نگرش نیالشو. منش تو به نگاه کوت ارهولم نگری که ایران. آیا فکر نیاش؟ اسما که فکر کوماری بلد بینیال بلو. هنیم دمو مرچ آنها که برکولت. عیشالم. هنی اندانی اندانی گنا را قبلش بتسبی پدرسیلنگ. شیندارش. آهن سرپرایزم نگاری. سرپرایزو. آمریکا لیر نه. من. آمریکا. آه. هلو. هانیه. بات آمیکر تهیت جالو. من نه. بات آماس چکوی گودایس لگت تمین. اینیان. یرا سوتی کبار بیزنس کات روسل هونه یه گد میرس لانه بر بینو دزانو بک ابو حالا دوول چالوشی چاو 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 اسکدار کزی سوگاری هونه نگاری جمرچ مسلینگل کزی سوگاگن منایت گنگونه تندالات ماهوکال چالکو نده داوک ده آگوته ایو تفتفی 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 اندست کونه است تاوتی یه سفر رسوم تو اگریله ود کو اراتو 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 سیلنج کنی تو کود این نه کلا بات آمد فرسون اندی این ناس که دارو کیته کم متن بات بوتانی متام تن عدد کنده لمن نادر دارلو من اول وقت که تن عدد کویه نو کنجو بفلاب به زمان من هنر دنیا لگوته عارف نو دزی اینو چین کفته مایت بچمره ترنو مایت بات فلگن خوان کو گدیتانو تاله آتای چوم دیسی تو چون هو کتنیم بسا زور زور ریال کبرویشالا لسی بالا لزمام یه تنیال بله روندی بفسو بفسو من دمات تنیام نالو همه سگن آلو آگودی لجولایگن آندی هونه نگارند نادر فلگانو من اندن نادرگ استفک. بچای هونه نگر اندن نادرگ فلگانو. آن دی هونه نگر مادر گاچن ماه کارم. تال اندت آلینت ایو خلای هونی من آلگوی. سیستاریلو. سعی شده برشت مزیالش. بهم ناوک تلاک وندمی. ای تان نشدی. اون یه تاش است اوکالا. من ناولت کابزای نونده. سازم بلو لگاب زای با. انام دنامی بالا. اینجا گر آمریکا. گفجامالت. کامپیوترش فیلفیت گوبتی نه. با آنلاین. چاتیار رکش. یهودی هودشن لبش اسکیت افادرس ماوراتم. لمان نیوم. اگابز شال من دنامت گابز انشی دست سیالش نگر پیزا گابز این OMG زلش پیزا انی مارم ایرا واقب را کبی تالو تام لمونو زیاگر پیزا سنتنو کام تو بر رای بلتم بدال آرسیونو سنتم آلتنو یون
ጋብዝሻል። የኛ ሀገር ፒዛ እዚህ ሀገር እንደምትበሉት ቂጣ እንዳይመስልሽ። ቺዙ ዝም ብሎ ቺዝ አይደለም። ይኸው ቆረጥ ቆረጥ አድርገሽ በማንኪያ ሻንስተሽ ልትበዩ ስትይ ብቻ ቺዙ እዚህ ድረስ እየተለጠጠ ጎንበስ ስትያለሽ መቀሳል ስትቆርጩ ነው ወደ ውስጥ የሚገባው። እኔ እንደፈቅድሽ ሐሳብሽን አልቃወምም። እና ልንሄድ ነው። ኦኤምጂ ተነሻ በቃ። ቂጣ ለመብላት ሁሉ መጣደፍ። ዮፕ ጽጌ ይባላለሁ። ሃይ ጽጌ፣ ሰላም። አሁን መገናኘት እንችላለን? እቃውን የት መጥቼ ልቀበል? አሁን ይመቸኝ ነበረ፣ ግን እቃውን ቤት ረስቼው መጣሁ እና አሁን ልሰጥሽ አልችልም። ታዲያ እንዴት ይሻላል? ባይሆን ቅጣት ይሆንብኝና ለምን ዛሬ ፒዛ አልጋብዝሽም? እንዳላስቸግር። ለምን ታስቸግሪኛለሽ? እሺ መልሼ እደውልልሽ፣ ያለሽበት ቦታ እመጣለሁ። እሺ ባይ። ኢሉዬ አንድ ሰው ደውሎ ነበር እና የራት ግብዣው ለሌላ ቀን ቢሆንልኝስ? እናማ አሁን ወደ ቤት ትሄጃለሽ። እስ አየሽ አይደል? ባህር አቋርጠሽ አገባዋለሁ ብለሽ የመጣሽለት ነው ወንድ። እስኪ ለማንኛውም አገኘውና የሚሆነውን ነገር እናያለን። ፒዛ ልጋብዝሽ ያለኝ ለምን ይመስልሻል? ምን አውቃለሁ። ምናልባት ወንድ በሆን ኖሮ ልጋብዝሽ ይለኝ ነበር። ምናልባት ዘመዴ መሆንሽን ስለነገርኩት ይሆን? ሳርዬ፣ ስሜትሽን በደንብ አድርጌ ይረዳዋል። ለዛውም በባዕድ አገር። ኦኤምጂ እዚህ ሀገር እንደዚህ አይነት ቆነጃጅት አለ ሲባል አላመንኩም ነበር። ተው እባክህ። I swear to God ጓደኞቼ ከአሜሪካ ሲመጡ ምን እንደሚሉ ታውቂያለሽ? ጠቅላላ ወሬያቸው ስለዚህ ሀገር ቆነጃጅት ብቻ ነው። ባልሳሳት የራት ግብዣዬን ተቀበለሽዋል። ምን ነው ሐሳብክን ልትቀይር ፈለክ እንዴ? ኖፕ፣ እንደዛ ማለቴ አይደለም። እዚህ ሀገር ከመጣው በኋላ አንድ ያየሁት ነገር ገርሞኝ። ምንድነው? በቃ ሁሉም ሰው እንደኛ ሀገር ሰው ሆኗል። አልገባኝም። መግደርደር ተዋ። ድሮ እኮ ብላ ወይም ጠጣ ስትዩ ወይ ፍንክች ይልሽ ነበር። አሁን ግን ብላ ሳትዩ ጋብዘኝ ይልሻል። ዳላር እጅሽ ላይ ካየ እንደ በረኛ ተፈነካክቶ ቀብ ያደርግልሻል። እና እኔ አልጋበዝም ብዬ መግደርደር ነበረብኝ? ኖፕ፣ መግደርደር ምንም ጥቅም የለው። የዚህ አገር ባህል ለዚህ መቀየሩ ገርሞኝ ነው። እባክሽ ግቢ። ነይ ግቢልኝ፣ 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 ግቢልኝ። ሚዳቆ እስኪ ውሃ አይን ይዘሽልኝ ነይ። የምን ውሃ? መኪና ውስጥ አለልሽ። ቴንክ ዩ። የዚህ ሀገር አየሩ በጣም ነው የሚገርመው። የእኛ ሀገር አሜሪካ አየሩ ሆ በርገር ማለት እኮ ነው።
ኦኤምጂ ምን ነው አበላሉን ማታውቂበትም እንዴ? ምን ነው? ገና ለገና እሱ ይከፍላል ብለሽ? ዝም ብለሽ ፒዛ ብለሽ አበላሉን ማታውቂበትም? አይ አይቶፒያ ቢ ደፍጥጮ እንዳትሳቀቂ። ለምን ሳቀቃለሁ? ይገርምሻል፣ የኛ ሀገር አሜሪካ ለኑሮ በጣም የሚመች ሀገር ነው። ህንጻው፣ መንገዱ፣ ምኑ ልበልሽ፣ ሁሉም ነገር ከምነግርሽ በላይ አስገራሚ ነው። ደግሞ ጥቂት ሰርተሽ ብዙ ዳላር የምታፍሽበት የምድር ገነት ማለት አሜሪካ ነች። ኦኤምጂ ምን ነው ከተመገብሽ ሰነባብተሻል እንዴ? ሩቅ የሆነውን የተስፋ ዳቦ ከመመኝ አጠገቤ ቀረበልኝ መመገቤ ምንድን ነው ጥፋቱ? አመጋገብሽን ሳየው በቃ እኛ ሀገር ያሉትን የሚያክሉትን ልክ እነሱ እንደሚመገቡት አይነት ነው የምትመገቢው። ሳይሽ አንቺን በጣም የራበሽ ነው የምትመስዩ። ቢርበኝስ? ይኸው አንተ ወገኔ ደረስክልኝ አይደል? ኦኤምጂ ልክ ነሽ፣ ለወገን ደራሽ ወገን ነው። እኔ እኮ ለሰው በጣም አዝናለሁ፣ በጣም ሩሩ ነኝ። እንዲህ አይነቱን መልካም ተግባር መፈጸም ያስደስተኛል። ተው ባክ። አይ ስዌር ጋድ ቢቢ፣ ይቅርታ ከቤት ነው። እዚህ አገር እኮ ምን ገና ከአሜሪካ ከመጣሽ ሁሉም እየደወለ ዳላር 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 ይልሻል። ዮፕ ቴዶ፣ ኧረ ቀስ በይ። ሽልማት ያለው መሰላት እንዴ? ምን ያስገበግብሻል? ሌላ የሚሻማሽ ሰው የለም? ይህንን ለማየት ከሰላም አገሬ ልምጣ? ሄሎ። እሺ፣ ኔትወርካችሁ ራሱ ምንም አይሰራም። አደራ እኛ ሀገር እንዳትል። የእኛን ሀገር ብታዩ አንቺም እንደዛ ትይም ነበር። የሰው ሀገር ከምታናንቂ ዝም ብለሽ የቀረበልሽን አትመገቢ? ኧረ ቀስ ምንድን ነው? ቢ ቢ ቢ ዮፕ ቴዶ ብለው ብለው እምቢ አለኝ እኮ። ኔትወርካችሁ ነዋ። ምን ስም አብትሽ? በጣም ፈልገኝ ነበር። ምን ነው በደህና ነው የፈለግከኝ? ቤዛ የምትባለው ቤቱን እያበጣበጠችው እኮ ነው። ቤዛ ማለት ሰርቪስ ቤታችንን የተከራየችው ነቻ። እናታችንን አቃጥላ ልትገላት እኮ ነው። በምን ምክንያት? በስልክ የሚነገር አይደለም። ኦኤምጂ ቴዲ አንተ የምትነግረኝ ኬስ ኮምፕሊኬትድ ስለሆነ ነገ ብንነጋገርበት አይሻልም? ነገ ነገ እያላችሁ ሰውየው ከልጁ ጋር ተመሳጥሮ ከቤታችን ጠራርጎ እንደሚያስወጣ ነው እኮ። እና ቆይ ምን እንዳደርግ ነው የደወልክልኝ? ልጅቷ ከዚህ ብቻ ሳይሆን ከግሮሰሪውም መውጣት ስላለባት ቶሎ ብለን የሆነ ነገር ማድረግ አለብን። እሺ ቴዲ፣ ስልኩን እስኪ ለማየ ስጣት። እሺ እሺ። እማ እማዬ ኦኤምጂ አንቺ ግን ሁሉንም ነገር በሚገባ ማጣራት አለብሽ። ገበየው የሚባለውን ጓደኛውን ታውቀው የለ? ገበየው ገበየውንማ እንዴት ረሳዋል? በቃ እሱ እንግዲህ ሁሉንም ነገር እንዲነግረኝ አድርጋለሁ። እሱ ጥሩ ነው። ዘንድሮማ ሁሉ ነገር ያበቃል የመጨረሻው። እኔ የምለውም አየ፣ የዚህ አገር ህግ በጋብቻ ላይ ሌላ ጋብቻ ይፈቅዳል እንዴ? ውይ ህጉማ አይፈቅድም። ያንተ አባት ግን ምን ህግ ያውቃል? ህግማ ህግ ነው። ካልሆነ ሎየር ቀጥረሽ ኮርት ማቆም ነው። ምን አልከኝ? ማለቴ ጠበቃ ቀጥረሽ ፍርድ ቤት ማቆም ነው ማለቴ ነው። እሱማ መቼ የሚቀር ነውና። ለማንኛውም አንቺ ረጋ በይ፣ ደግሞ ከእሱ ጋር እንዳትተኝ። ይኸውልሽ እኔ ክፍል ትገቢና ከአሜሪካ የመጣሁት ሻንጣ አለ አይደለም? እሱ ውስጥ ሽቶ አለልሽ። አንሶላው ላይ ታርከፈክፊበትና
እሱ ላይ ተኝ። እሺ ልጄ። እኔ ከጓደኞቼ ጋር ስለማደር ጧት መጣለሁ። እሺ ሆድዬ። እሺ እናትዬ በሰላም ናልኝ። እሺ ማዬ እወድሻለሁ። ቻው። ኡፍ ኡፍ ጋድ ብለስ አሜሪካ። እናቴ ስከፋት ማየት አልፈልግም። በፍጹም በፍጹም በእናቴ አልደራደር። እናት ከማን ጋር ተጣልታ? ከባሏ ጋር ነው። አሰቃይቶ እኮ ሊገላት ነው። ኦኬ። እናት ከአባት ጋር ተፋታዋል እንዴ? ምን ይፋታሉ? የራስዎ አባት እኮ ነው። እና የራስን አባት ነው ክሰሽ የምትለው? ታዲያ ምን ልበላት? በዚህ በሰለጠነ ዘመን ደብድቢው ልበላት? እኔ ወደዚህ ሀገር የመጣሁት ዘና ፈታ ለማለት ነው። እኔ በሽምግልና ተቀምጬ አንተ ተው አንቺ ተይ እያልኩኝ መኖር አልችልም። ጊዜ ደግሞ የለኝ። ከተስማሙ አብሮ መኖር፣ ካልተስማሙ መፋታት መብታቸው ነው። እንደምንም ብላችሁ ተግባብተው እንዲኖሩ ማድረግ ነው እንጂ። ተሰለቻችተዋል። እሱ በፍጹም አልተቻለም። እኔ እያሰብኩ ያለሁት ሀገር ይዣት መሄድ ነው። የት? አሜሪካ ነው ይሻላል። ታዲያ ምን አማራጭ አለኝ? የኔ ቆንጆ፣ ለማንኛውም አሁን ዘና ማለት ነው የምፈልግ። ፒስ። ሃይ ሲዩዲ፣ እንዴት ሚስ እንዳደረግኩሽ ብታውቂ። ብናፍቀማ ቶሎ ትመለስ ነበር። አንቺ ስለሌለሽ እንዴት ቦሪንግ እንደሆነብኝ ብታይ። እኔ ነኝ እንጂ አንተማ፣ ከቤተሰቦች ጋር ሆነ ምን ይደብርሃል? ሃይ ሲዩዲ፣ አዲስ አበባ ድሮ እንደምታውቂው እንዳይመስልሽ። እንዴት? አዲስ አበባ እንዴት ኪስ እንደሚያጠራ ባየሽው። ገንዘቡ ከኪስሽ ሲወጣ ጎማ የተገጠመለት ነው የሚመስል። ኧረ ማአት አታውራ በእናትህ። አይ ስወር ጋድ። ሲዩድዬ ቤት መቀመጥ ስልችት አለኝና በቃ ከቤት ወጥቼ ብርዱን ጥጥት እያረኩኝ ወክ እያደረኩኝ ነው። በጣም ነው የማሳዝነው። አላሳዝንም ሲዩዲ? በጣም እኔ ሚስት እንደሆንኩኝ የትም አልሄድብህ። ለመሆኑ አሁን የት ነክ? ሲዩዲዬ፣ ሲዩዲ ከኋላ ጎረምሶች እየተከተሉኝ ነው። ሞባይሌንም ጆሮዬንም ከማጣ በቃ ቤት እንደገባው ልደውልልሽ። እሺ ሲዩዲ፣ አይ ላቭ ዩ ሲዩዲ። ባይ። በቃ አሜሪካን አገር እኮ ዳላር እንዳለሽ ካወቁ ሴቶቹ አግባኝ አግባኝ እያሉ መጨቅጨቅ ነው ስራቸው። ተው ባክ። አይ ስዌር ጋድ። እኔ ደግሞ እንደምታውቂኝ በጣም የዋህ ነኝ። እኔ እኮ በቃ በጣም ምስኪን ሰው ነኝ። ይህን ጭንቅላቴን እንደው ምን ላድርገው? እረፍ እረፍ። ምን አባቱ ምን አባቱ ምን አባቱ ላድርገው? ወዴት ልትሄጂ ነው? መጸዳጃ ቤት። ቶይሌት ነው የሚባል። ምንም በለው መጣ። ሚዳቆ ሄጃለሁ። ሄጃለሁ ማለት ሄጃለሁ ነው። ኦኤምጂ እየቀለድሽ መሆን አለበት። ለምን እቀልዳለሁ? ቤት እንድንቀይር ከፈለግሽ ዝግጁ ነኝ። ሌላም ነገር ከፈለግሽ እንደዛው። በላው ጠጣው፣ ከዚህ በኋላ ምን እፈልጋለሁ? አር ዩ ክሬዚ? አንቺ ግን ያምሻል። ምን ነው ደሃን መርዳት እወዳለሁ ስትል አልነበር? እሱማ ሆድሽ ያወቀልኝ ነገር ነው። በቃ ደህና አደር። ሌላ ጊዜ ሲርበኝ እደውላለሁ። እሺ። ባለጌ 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 ነሽ። ማን ነበር ስሜ ያልከኝ? ሀብታሙ። ሀብታሙ ነኝ ብለኸኛል። ለካ ስማ፣ እዚህ ምድር ላይ ምን እንደሚያስጠላኝ ታውቃለህ? እንዳንተ አይነት ኮሽኳሻ፣ ቆርቆሮ፣ ጉረኛ። ኮሽኳሻ፣ ጉረኛ? እኔ ቆርቆሮ? ደህና አደር። ወይኔ እኔ ኮሽኳሻ ጉረኛ። እማይሆን ቦታ አገኘሽኛ፣ እማይሆን ቦታ አገኘሽ። መቀለጃሽ አደረግሽኝ አይደል?
ሄሎ ሄሎ ሃኒ ምን ነው ከመሸ ናፈክሽኛ ሀብትሽ ሙት ነው ራሱ ያሰብኩክ ነበር ከተፈላለግን መገናኘት ነው መቼ ከፈለግሽ አሁን አሁን አልመሸም አዲስ አበባ ከተማ ውስጥ ዳላር ገንዘብ መኪና ከያዝሽ ጨለማ ፊት ለፊትሽ ተገትሮ እንደማይቆም አታውቂ እሺ በቃ ለማንኛውም ለባበሽ አባቴና አየሹ? የት አሉ? ያዛ ከተሰለፉት መሃል አንዱ እሱ ነው። እንዴ? ታዲያ ለምን አንጭናቸው? አብደሻል? ደሞ ዛሬ እሱን እዚህ ውስጥ ልጫነውና ነገ ኮንትራክት ታክሲ ያስልኝ ይበለኝ እንዴ? ምን ሆነሻል? ዛሬ ሳይመን ስቱዲዮ እንሄዳለን። ዛሬ ሳይመን ስቱዲዮ እንሄዳለን ይያልከኝ ነው? አዎ። በጣም ደስ ይላል። እና የት እንገናኝ? ኖ አይ ችግር የለውም ቤት መጣለሁ። እንዳላስቸግረ። ለምን ታስቸግሪኛለሽ? ሰፈራቸው አካባቢ ስለሆንኩኝ ቤት ስደርስ ደውልልሻለሁ። ሌላ ቦታ ላይ ይር ነበር ትቻለሁ። ጠብቃለሁ። እሺ እሺ አልቆይም። እሺ ቻው። እስኪ እባክሽ ያደረኩት ጸጽቶኝ ይቅርታ ለመጠየቅ ነው የጠጣው። ይቅርታ አድርግልኝ። አያስፈልግም። እስኪ ያ ሰውዬ እኮ ሰይጣን ሆኖ አሳስቶኝ ነው እንጂ እኔ እንደዛ ለማድረግ አልፈለኩኝም ነበር። የፈለገ ነገር ቢሆን እንደዛ ማድረግ ነበረብህ? እስኪ እባክሽን አውቄያለሁ ተጸጽቻለሁ ይቅርታ አድርግልኝ። እኔ ልብን እየሰሩ ይቅርታ አይገባኝም። እኛ ሀገር አሜሪካ እድሜ ልክ የተፈረደበት እስረኛ እንኳን ይቅርታ ብሎ ከጠየቀ ይቅርታ ይደረግለታል። አረ የሀገር የምትለው የፈለጉትን ወንጀል ሰርተው ይቅርታ ሲጠይቁ በነፃ የሚለቀቁበትን ሀገር ነው? አይ እንደሱ ለማለት ፈልጌ ሳይሆን እኮ ይሄ እንደየኬዙ እኮ ይለያያል እንደየኬዙ ይለያያል። እንደዛ ነው። እስኪ እባክሽን አሁን ይቅርታ አድርግልኝ። እባክሽን ይቅርታ አድርግልኝ። እቅዳችንን ገደል ከተትከው ማለት ነው። እሺ በቃ ይቅርታ አድርግልሃለሁ። ታረቅሽኝ? አዎ ታርቄሃለሁ። በጣም አመሰግናለሁ። ሮማን ቁርስ የለም እንዴ? የለችም እንዴ? አጎቴ ሰላምታም የለም እንዴ? ከነሙሉ ሰላምህ እያየሁ ሰላም ነህ ማለት ጊዜ ማባከን አይመስልህም ጎረምሳው? እሱስ ልክ ነህ አጎቴ። ሰላምታ ዝም ብሎ እጅ ማልፋት ደግሞ እዚህ ሀገር ትንሽ ሰላም ካልካቸው ሳንቲም አለሁ የምናምን ትንሽ ግፋ ምናምን የሚሉት ነገር አላቸው። እውነትህን ነው አጎቴ። አጎቴ ሄሎ ሄሎ ስከዳ ደርሻለሁ በር ላይ ነኝ። እሺ እሺ መጣ መሄድ አለብኝ። ኦኤምጂ አንቺም ብዬ አይደል እንዴ ከዛ እዚህ ድረስ የመጣሁትኝ? ከሰው ጋር ቀጠሮ አለኝ።
ስሚ፣ ጸጉሬ ላይ ጥቁርና ነጭ ስታይ ዜብራ መሰልኩሽ እንዴ? እኔ አንቺን ብዬ አይደለም እንዴ እዚህ ድረስ የመጣሁትኝ? እስከምትሄጂበትም ቢሆን እኔ ሸኝሻለሁ። የሚወስደው መኪና መጥቶ ቆሟል። መኪና? አሃ፣ በቃ አትሸኘኝ እያልሽ ነው? እንደሱ አላልኩ፣ እንዳትደክም ብዬ ነው። ቻው። እንዴ እስከዳር፣ እስከዳር አጎቴ። ውይ ይኸውልሽ እስከዳር፣ እኔ እኮ ይኸውልሽ አንቺን ብዬ ከዛ ድረስ መጥቼ ጋዝ አቃጥዬ እኔ እንደው ጥለሽ እንደ ሄሎ። አሎ፣ ሳራ ነኝ። ሳራ? በምን አይነት ቁጥር ነው የደወልሽው? አዲስ አበባ ነኝ። አዲስ አበባ? ስሚ፣ ወዴት ነው የምትሄጂው? ሀብታሙ ልቀቀኝ። ስሚ፣ ከዚህ ሰውዬ ጋር ያለሽን ግንኙነት ማወቅ እፈልጋለሁ። ስንት ጊዜ ነው የምናግርህ? ምንም አይነት ግንኙነት የለንም። ታዲያ ለምንድን ነው የሚከታተልሽ? ቆይ አንተ በድጋሚ ከኔ ጋር መጣላት ፈልጋለህ? እሺ፣ እዚህ ድረስ ምን ያስመጣዋል? እሱም በኋላ ደውዬልህ እናወራለን። አጎቴ፣ ይኸው እያየ ነው አደለ? ባለፈው ከነገርኩ ልጅ ጋር እኮ ነው እንዲህ የምትሆነው። በቃ ወይ መልሼ እደውልልሽና በኋላ እንገናኛለን። እሺ ብሎ አልመጣም። ይህን ሰውዬ ያመዋል እንዴ? ምን አባቷ እንደምታደርግ እኮ አላውቅም። ስሚ፣ አጎቴ ባለፈው እኮ ያልኩ አይነት ቀባጣሪ። አንተ ምንድን ነው የምትቀባጥረው? ምን ነው አጎቴ? እስከ ዳር ፊት ልጁን ስለማወቄ እንዴ? አጎቴ በጣም አብሽቆኝ፣ በጣም አናዶኝ እኮ ነው። እንደገና ደግሞ ታውቀዋለህ አጎቴ፣ እኛ ሀገር አሜሪካ ሁሉም ነገር ግልጽ ስለሆነ መቆጠብ አቃተኝ። እልህ እኮ ይዞኝ ነው። አንተ አሜሪካ አሜሪካ የምትላት እኔ ገና ከእናት ጀርባ ሳትወድ ነው ማውቃት። እሺ እኔ እኮ በጣም አናዶኝ ነው አጎቴ። የዚህም ደፋር ስራ ግን አየኸው አይደለም? ይሄ ነገር እልባት እንዲሰጠው ብዬ ነው፣ አንድ ነገር ማድረግ አለብን ብዬ ነው ሁሌ የሚሞተውት። ምን እናርገው? ብቻ የሆነ ነገር ተደርጎ እስከ ዳር ጫፍ ላይ እንዳይደርስ ማድረግ አለብን። እንደዚህ አይነት ትንንሽ ነገሮችን ለምን አንተው በራስ አትወጣቸው? ሀብታሙ፣ ምኑን ነው የምወጣው? መቼም ይሄ ውርጋጥ እንደ ጣለ ሳጥለው ምትቀር አይመስለኝም። እንደ ጣለ ሳጥለው ማነገር አጎቴ፣ እውነቴን ነው። የዛን ቀን መሬቱ አደናቅፎኝ ነው እንጂ እኔ ያብዛው። አጎቴ ሙት እንዴ? የእኔ መሞት ይቆይ። እሱ የሄደባት አሜሪካን ሀገር እዚህ ምድር ላይ መኖሯን አጠራጠረኝ እኮ። እንደ ሳርዬ እሱ ገንዘብ ስላለው አንቺ እንደምታስቸግሪው ሲነግረኝማ እንዴት እንዳሳቀኝ። ማን ነው ገንዘብ ያለው? እንዳነጋገሩማ ከሆነ እኮ ሻንጣ ሙሉ ዶላር ያመጣ ነው የሚመስለው። ታውቂያለሽ፣ ወደዚህ መምጣት ሲፈልግ አንድ ብር አልነበረውም። እኔ ነኝ ሲመጣ እንኳን ገንዘብ የሰጠሁት። ደግሞ እናትና አባቱ ሳይጣሉ አይቀርም። እናትና አባቱ ሳይጣሉ አይቀርም። በምን አወቅሽ? ስልክ ሲያወራ ሰምቼ ነው። ደግሞም አሜሪካ ሊወስዳቸው ነው። አሜሪካ? ማንን ነው የሚወስደው? እናቱ ነው። ሀብታም እኮ ቤት የለውም። እኔ ቤት ነው የሚኖረው አላልኩሽም? እናቱን የት ነው የሚወስደው? እንደማይሽ ሰውየውን የምታውቂው አይመስለኝም። ምናልባትም እኮ አንቺ የማታውቂው ቤት ካለ። ቤት ቢኖረው ነው ጎዳና ላይ ወደቀው ብለሽ ታስቢያለሽ? የሚያወራውን ብትሰሚው እኮ ሁሉ ነገር ተሟልቶለት ዋይት ሀውስ የሚኖር ሰው እንኳን እንደዛ አይልም። የትም ቢሆን ገንዘብ የምትፈልጊ ከሆነ መስራት አለብሽ።
ሀብታሙ ደግሞ ስራ ይወድ እንዴ? ወጣ ጥረተኛ ነው። ከዛሬ ነገ ይለወጣል ብዬ ሳስብ እሱ ግን ሳሪ ጭራሽ ባሰበት። ሚገርም ነው ሚገርም። ለመሆኑ እንዴት ተዋወቃችሁ? ሰውን ያስተዋወቀ መቼም እሱን ያስተዋወቀች ሰው ጠላትሽ መሆን አለበት። የሆነ ቆርቆሮ ነገር እኮ ነው። እስኪ ልደውልለትና የሚለውን እንስማ። ሄሎ ሄሎ፣ እቃውን ትሰጠኛለህ አትሰጠኝም? አንቺ መች ተጨብጠሽ ነው እኔ የምሰጥሽ? አሁን ይመቸኛል፣ የት መጥቼ ልቀበልህ? ስሚ፣ እቃውን ተሸክሜ ባመጣሁልሽ እንድትቀልጅብኛለሽ? ምን ላርግ ታዲያ? አንተ ሌላ ነገር ፈለክ? ስነ ስርዓት። አሁንም ቢሆን እቃውን ለመቀበል ዝግጁ ነኝ። አሁን አልችልም። ሌላ ቀን ደውይልኝና ትወስጃለሽ። እሺ። ስሚ፣ እቃውን ለመውሰድ ብቻ ነው እሺ ደውለሽልኝ የምትመጪው? እሺ። ስሚ አንቺ፣ ማንን ነው ግን ቆርቆሮ ያልሽው? አረ እኔ ቆርቆሮ አላልኩህም። ማለትማ ብለሻል። ብልህስ ቆርቆሮ ካልሆንኩ ምን አስጨነቀ? ባለጌ ቅሌታ መሆንሽን ግን ወቂ። እሺ፣ አየኸው አይደል ቆርቆሮ መሆን፣ ለዚያውም ኮሽኳሻ ቆርቆሮ። እኔን ቆርቆሮ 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 መሆንን አጠራጠረህ እንዴ? ላግኝሽ ብቻ። አይነስብሽን ነው ማጠፋልሽ። እሺ፣ ለሱ ልብ ይጠይቃል። አታውቂኝ፣ አሳይሻለሁ። ሞክረኝና የሚደርስብህን ታያለ። ጭራሽ እኔን ማስፈራራት። ካሁን በኋላ እንዳትደውይልኝ እሺ? ሲያምርሽ ይቀራል እንጂ ካሁን በኋላ ሀብታሙን ማግኘት የማይታሰብ። ዮፕ ዮፕ ዮፕ፣ እንዴት ነሽ ባክሽ? ደህና ነኝ። ሰላምታ የለም እንዴ? ተቀይመሽኛል ማለት ነው። ለምንድን ነው መቀየም? ፒዛ ስላልጋበዝኩሽ። በእውነት አልተቀየምኩም። ስሚ፣ እኛ ሀገር አሜሪካ ይሉኝታ የሚባል ነገር የለም። ከተመቸሽ ወደ ተመቸሽ ብትሄጂ ማንም ሰው አይቀየምሽም። እና እኔ ምን አልኩ? እኔ በሀገሬ አሜሪካ የተማርኩትን ነገር ልንገርሽ። ሰው ያሰበውን ነገር አውቃል። እስኪ አየሽ፣ በሙሉ አይንሽ አታይኝም። እኔ ጋር ምንም የተፈጠረ ችግር የለም፣ በራሴ ያረከው ነገር ካልቆረቆረ በቀር። ቆርቆሮ? እኔ ቆርቆሮ? ከእኔ ጋር መጣላ ከፈልክ በግልጽ ተናገር እንጂ እኔ ክፉ ምንም የተናገርኩት ነገር። እንዴት ነው የጠገብሽው? እባክሽ እማዬ፣ እማዬ፣ ወዴት ነው የምትሄጂው? ነይ ነይ። ኧረ ጥጋ እማዬ፣ እዚህ ቤት በቃ መከባበር ጠፋ ማለት ነው። እች ልጅ እንዴት ነው የጠገበችው? ማነች እሷ? ይቺ ልልታ ተብዬዋ ናታ። አሁን እሷን ተዋት። ሰውየው ሰው እየላከ ጭንቅላቴን አዞረኝ። ደግሞ ልጆችሽ ይላል። ልጅ ልጅ ያሳጣውና የልጆችን ጦስ ጥንቡሳ ሲውሰድ። ማን ነው ይሄ ጓንጉል ተብዬው? ነዋ። ለምን ወደዛ አታስወጩ? ላስወጣው እንዴ? ምን ችግር አለ? አሁን ከእሱ የምታገኙ ለጫማ ማስቦረሻ ይሆንሻል። እኔ $50 $60 እልክልሻለሁ። እሺ ወድዬ፣ ተገኝቶ ነው? እሱን እንተውና ሀብታምዬ፣ አባትህ ነገር ምን አሰብክ? ምን አዲስ ነገር ተፈጠረ? ልጅ አይደለችም ብሎ ካለ ከቤቱ መልቀቅ አለባት። ታዲያ ምን ችግር አለ? አስለቅቂያታ። ከዚህ ብቻ ሳይሆን ከግሮሰሪው መውጣት ይኖርባታል። ቴዲ በዚህ ጉዳይ ደውሎ አነጋግሮኝ ነበር። አሁን ቤት አለ እንዴ? አሁን የለም። አሁን ወጣ አለ እኮ እማዬ። እኔን እኮ ነው ኮሽኳሻ ቆርቆሮ ብላ ይሰደበች። አንተን ኮሽኳሻ ቆርቆሮ? ታዲያ እኔን እኮ ነው ማይ። አይ ነፍስሽን አይማረው። ዝም በል የኔ ልጅ። አይ ልልታ ቆርቆሮ አለችኝ ማይ። ይህንንማ ማይ፣ በቤተሰብ ስብሰባ ቁጭ ብለን እንነጋገርበታለን። ወይኔ እዚህ ቤት ተይ፣ ራስን አያውቅም። ተዋት እባክህ፣ ተረጋጋ፣ ተረጋጋ እናትዬ፣ ተረጋጋ።